ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ሉል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ ያልኩኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለዋን ምልክት ተጫናችሁ ዘወትር የሚለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋና አቀርባለሁኝ። ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ እነዚህ ኖቶች እንሰራለን፣ ቀይ ወጥ፣ አልጫ፣ ትሪፓ እንዲሁም ደግሞ ጎመን በስጋ አብረን እንሰራለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ ቀይ ወጣችንን ነው የምንሰራው። እንደዚህ ይኸው ሽንኩርቴን እያበሰልኩት ነው። ሽንኩርታችንን የተወሰነ ደቂቃ እንደዚህ ውሃውን መጠጥ ካደረገልን በኋላ የተወሰነ ወይም የምንፈልገውን ያክል ማለት ነው ዘይት እናደርግበታለን። ዘይታችንን መስፈር እንችላለን፣ ግን እንደ ፍላጎታችን ደግሞ ብንጠቀም የተሻለ ነው እና አሁን እኔ ዘይቴን አድርግ ያለሁኝ። ስለዚህ ሽንኩርቴን እያቁላላው ነው ማለት ነው። አሁን ደግሞ በርበሬን አደርጋለሁኝ። በዘይቱ ስለተቁላላልኝ በርበሬም እንደምትፈልጉት አይነት እኔ 2 የሾርባ ማንኪያ ነው የተጠቀምኩት እና ለልጆች ከሆነ ብዙም በርበሬ ባናበዛ ይመረጣል። እና እንደዚህ በርበሬን አድርጌ በርበሬውን በደንብ አድርጌ ጥብስ ማድረግ እፈልጋለሁኝ። ውሃ ከጎን ጥደን ጠብ ጠብ እያደረግን ብንሰራው በጣም አሪፍ ነው የሚሆነው። አንደኛ ጣዕሙ ቆንጆ ይሆንልናል፣ ሁለተኛ ነገር ደግሞ ወጣችንም ቶሎ ይደርስልናል። አሁን ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት አለኝ የተዘጋጀ። እሱን እንደዚህ 1 የሻይ ማንኪያ አድርግ ያለው ወይም ደግሞ 1/4 ራስ ማለት ነው። እንደዛ ማድረግ ትችላላችሁ። አሁን ደግሞ ሌሎች ቅመማ ቅመሞች እንጠቀማለሁኝ። እኔ የተጠቀምኳቸው ቅመማ ቅመሞች ኮሮሪማ፣ የተፈጨ ኮሮሪማ 1 የሻይ ማንኪያ፣ ግማሽ የሻይ ማንኪያ የቀረፋ ዱቄት፣ እንዲሁም ብላክ ፔፐር አድርግ ያለሁኝ። ኪዩሚን መጠቀም ትችላላችሁ። የፈለጋችሁትን እናንተ የምትወዱትን አይነት ቅመም ተጠቅማችሁ የማትፈልጉትን ደግሞ ትታችሁ መስራት ትችላላችሁ። ጨውንም አድርግ ያለሁኝ። ያው ጨው መጀመሪያ ላይ መጨመር እንችላለን፣ አሊያም ደግሞ መጨረሻ ላይ መጨመር እንችላለን እና እንደዚህ ግን ቁሌቱ ላይ ብናደርገው ቆንጆ ነው፣ ይጣፍጥልናል እና ለዛ ነው የማደርገው። አሁን እንደዚህ ቁሌቱ እስኪበቃው ድረስ ቆንጆ አድርገን ብስል እናደርገዋለን። ቁሌታችን እስኪደርስልን ድረስ ስጋውን እናዘጋጃለን። ስጋውን ይኸው እንደዚህ አድርጌ ከትፌዋለሁኝ። አሁን የተወሰነ ውሃው እንዲወገድ ማለት ነው፣ ከፍሪጅ የወጣ ስጋ ሲሆን በተለይ ስጋውን እንደዚህ መጀመሪያ ጠበስ ጠበስ ብናደርገው ቆንጆ ነው የሚሆነው፣ ወጡ ይጣፍጣል። ሾርባውን ከፈለግን መጠቀም ካልፈለግን ደግሞ አለመጠቀምም እንችላለን። ግን እንደዚህ መጀመሪያ ላይ ስንጠብሰው ለብቻው ቆንጆ ስለሚሆን እኔ እንደዚህ ጠበስ ጠበስ አድርጌ ነው የምሰራው እና ስጋውን ያው በተቻለን መጠን እንደዚህ ብናደርገው ቆንጆ ነው። አሊያ ደግሞ ኦቨን ውስጥም አድርገን የተወሰነ ደቂቃ መጥበስ እንችላለን። እንደዚህም ብንጠብሰው ቆንጆ ነው የሚሆንልን። አሁን የወላችሁ ስጋውን እንደምታዩት እንደዚህ ትንሽ ጠበስ ጠበስ አድርጌዋለሁኝ። ስለዚህ ቁሌቱም ቆንጆ ሆኖ እየደረሰልኝ ነው። መጨረሻ ላይ ያው እሱን ጨምረን ስንሰራው በጣም አሪፍ ይሆናል። አሁን ስጋው በጣም ቆንጆ ሆኖ ተጠብሷል፣ ይበቃዋል። ስለዚህ አሁን እኔ ውሃውን አስወግድና ስጋውን ብቻ ጨምረዋለሁኝ። ከዛ እናንተ ከፈለጋችሁ ውሃ ከመጠቀም ኖርማሊ በሾርባው ማብሰል ትችላላችሁ። እኔ ውሃዬን ጥጃለሁ፣ ስጋውን ጨምረዋለሁኝ። እንደዚህ በደንብ እሽት እያደረግኩኝ ከቁሌቱ ጋራ የተወሰነ ቢያንስ 1-10 ደቂቃ እንኳን ቢሆን በደንብ ብናሸው ይጣፍጣልና በደንብ አድርጌ አሸዋለሁኝ። አሁን በደንብ እየታሸልኝ ነው ያለው ስጋው። አሁን ውሃ የሚከልስበትን ውሃ እንደነገርኳችሁ ጥጄለታለሁኝ። ስለዚህ ውሃዬን የተወሰነ የምፈልገውን ያህል ከልሼ እንደዚህ ከዛ በደንብ እያደረግኩኝ ክድና አደርግና አንተ ከትከዋለሁ። ይኔ አሁን ይበቃዋል። ስለዚህ ከድንና አንተ ከትከዋለሁኝ። ይኸውላችሁ አሁን እንደምታዩት በጣም ቆንጆ ሆኖ እየበሰለልኝ ነው ያለው። ሌላ የምጨማምረው ነገር ቢኖር ያው ጨው ካነሰኝ ጨምራለሁ እና ቅቤ አላደረኩበትም እና የተነጠረ ቅቤ አለኝ።
የምትፈልጉትን ያክል መጥቀም ትችላላችሁ። እኔ ሁለት የሾርባ ማንኪያ የሚሆን ቅቤ ተጠቅሜያለሁኝ። እና እንደብዛቱ እንደምትሰሩት ነገር ብዛትና እንደፈለጋችሁ ማድረግ ትችላላችሁ። ይኸውላችሁ አሁን በጣም ቆንጆ ሆኖ ደርሶልኛል። ወጤ ቀይጡ በዚህ ያህል እሳቴን አጠፋለሁኝ፣ ይበቃዋል። አሁን ደግሞ አልጫችንን እንሰራለን። አልጫ የተጠቀምኩት ሽንኩርት ይሄኛው ነጩን ነው። ነጩን ስላችሁ ነጭ ሽንኩርት አይደለም፣ ነጣ የሚል ሽንኩርት አለና ቀይ ሽንኩርት ሆኖ ከለሩ ቀላ ነጣ የሚለው ማለት ነው። እና የማታውቁት ካላችሁ ቀይ ሽንኩርት ነው። ይሄኛውም ግን ከለሩ ነው ለየት የሚለው። እና እሱን የተጠቀምኩት በመጀመሪያ ይኸው ሽንኩርቴ እንደዚህ እየበሰለልኝ ነው። አሁንም የምፈልገውን ያክል ዘይቴን አደርግና ቆንጆ አድርጌ ሽንኩርቱን እጠብሰዋለሁኝ። ያው ቁሌቱን በደንብ አድርገን ስንሰራው ወጣችን በጣም አሪፍ ስለሚሆንልን ቀይ ወጥም አልጫም ሲሆን በደንብ አድርገን ቁሌቱን መስራት ስላለብን ለዛ ነው። ይኸው አሁን ሽንኩርቱ በደንብ እየተጠበሰልኝ ነው። አሁን ደግሞ ነጭ ሽንኩርት አደርግበታለሁኝ። ነጭ ሽንኩርት እንደ ፍላጎታችን ነው። አልጫ ግን ያው ይፈልጋል ነጭ ሽንኩርት ነው። ግማሽ የሾርባ ማንኪያ ነጭ ሽንኩርት ተጠቅሜያለሁ። እሱንም እንደዚህ አብሬ ጥብስ አድርገዋለሁኝ። እና እርድ የሚያስፈልገኝን ያህል እርድ አድርጋለሁ። 1/4 የሻይ ማንኪያ እርድ ነው የተጠቀምኩት። እናንተ ከለሩ ቀላ እንዲልላችሁ ከፈለጋችሁ ጨመር ማድረግ ትችላላችሁ፣ አሊያ ደግሞ መቀነስም ይቻላል። የስጋ መጥበሻ እንዲሁም ኪዩሚን ተጠቅሜያለሁኝ። አሁን አልጫ ስለሆነ የምሰራው ጠቆር የሚያደርግብኝ ቅመም አልጠቀምም። እና እነዚህን ተጠቅሜ በደንብ አድርጌ አቅሏላለሁ። መጀመሪያ እንደነገርኳችሁ ጨው የተወሰነ አድርጌያለሁኝ ካነሰኝ በኋላ ለመጨመር። ከዛ በደንብ አድርገን እንጠብሰዋለን። ይኸውላችሁ አሁን ቁሌቱ በጣም ቆንጆ ሆኖ እየደረሰልኝ ያለው እና ስጋውን የተወሰነ ደቂቃ በኤር ፍራየር እንደዚህ ደሙን አስወግጃለሁኝ። ልክ ጠበስ በበስ እንደማድረግ ማለት ነው። በመጥበሻ ማድረግ እንችላለን። አሁን ስጋውን ጨምረውና አብሬ ደግሞ በደንብ አድርጌ እጠብሰዋለሁ። እንደዚህ እያደረግን በደንብ አድርገን ጥቅጥቅ ስናደርገው ቆንጆ ይሆናል። ውሃ የሚያስፈልገን ከሆነ ልክ እንደሌላው ወጥ ከጎን ውሃ ጥደን ጠብ ጠብ እያደረግን ስጋውን ቆንጆ አድርገን እንሰራዋለን። መጀመሪያ ግን ያው ከቁሌቱ ጋር በደንብ መታሸት መቻል ስላለበት የተወሰነ ደቂቃ እንደዚህ ሽት ብናደርገው ቆንጆ ይሆናል፣ የቁሌቱን ጣዕም ስጋው ስለሚወስድ እና እንደዚህ ከድነን ትክትክ እናደርገዋለን። ይኸውላችሁ አሁን አሪፍ ሆኖ እየበሰለልኝ ነው ያለው። ይኸው የሚበቃኝን ያክል ውሃ አድርጌያለሁኝ። እንደዚህ ከከለስን በኋላ ደግሞ ከድነን በደንብ እናንተከትከዋለን። ይኸው አሁን የጨመርኩትን ውሃ በደንብ አድርጎ ተጠቅሞታል። አሁን ደግሞ ቅቤ አደርግበታለሁኝ። አንድ የሻይ ማንኪያ የሚሆን ቅቤን የተጠቀምኩት ምክንያቱም የሰራሁት የወጥ መጠን ብዙ ስላይደለ ብዙ ቅቤ መጠቀም አልፈልግም እና ይህን ያህል አድርጌ ይኸው በደንብ አብስየዋለሁ። አሁን እንደምታዩት ወጣችን ኦልሞስት ወደ መድረሱ ብሏል። ቅቤው ቀለጥ እስኪል ድረስ እንደዚህ ያንተከትከውና አሁን ይበቃዋል። ቃሪያን ጨምሬ ወጤን አወጣለሁ። በቅቶታል። አሁን ደግሞ ትሪፓችንን እንሰራለን። ትሪፓውን ስንሰራ በመጀመሪያ ደረጃ እንደዚህ ውሃ ውስጥ እያደረግን ጨጓራውን መላጥ መቻል አለብን። ውሃ ሙቅ ውሃ ውስጥ ስናደርገው ይላጣል። ይኸው እንደምታዩት በደንብ ነው የሚላጠው እና ያለውን ጨጓራ በሙሉ እንደዚህ ልጠን እንጨርሳለን። በቅድሚያ ይኸውላችሁ ከላይ ያለው ጸጉር እንዳለ ይነሳል። ያው ቆሻሻም ያለው እዛ ላይ ስለሆነ በደንብ መጽዳት መቻል አለበት ወደ ቃ ስለሆነ እና ይኸው በደንብ አድርጌ እንደዚህ እንትን አድርጌዋለሁኝ። እና አሁን ደግሞ ወደ መስራቱ እሄዳለሁ። ሽንኩርቴን ይኸው እንደዚህ ከትፌ ያለሁኝ
ጨጓራውንም እንደዛ አድርጌ ነው ከተፍኩት ለክ እንትን ካልኩት በኋላ ጨጓራውንም እንዲሁም ደግሞ ሌሎች አትክልቶቼንም በአንድ አይነት ሳይዝ ነው ከተፍኳቸው ለክ እንደዚህ እንደ ሽንኩርቱ እና አሁን ነጭ ሽንኩርት አደርግበታለሁ በደንብ አድርገን ጥብስ አድርገን ነው የምንሰራው ትሪፓው እንዲጣፍጥልን ይሄ ደዚህ ነጭ ሽንኩርት አድርገን አሁን ደግሞ እርድ ትንሽ ከለር እንዲሰጥልን እርዳችንን እናደርግና ቅመማ ቅመም የስጋ መጥበሻ እንዲሁም የቀረፋ ዱቄትና ትንሽ የኪዩሚን አድርጌያለሁኝ እንደምትሰሩት መጠን ያው መጠናችንን ማስተካከል እንችላለን አሁን ይሄው ጨጓራውን ከላጥኩኝ በኋላ እንደዚህ የተወሰነ ደቂቃ ከቀቀየዋለሁ እና እንደዚህ ነው ከተፈ ከዛ በደንብ አድርገን እንጠብሰዋለን እንደዚህ በደንብ አድርገን ጥብስ ስናደርገው ጨጓራው ጣዕሙን ይተውና ኖርማሊ የሚጣፍጥ ምግብ ይሆንልናል አለያ ምን እንደሰራን ራሱ ይነግራል ማለት ነው ሲበላ አሁን ይላችሁ ቆንጆ ሆኖ ልስልስ ይያለ ነው ጨጓራው ስለዚህ አሁን ደግሞ ከትፌ ያዘጋጀሁትን ካሮት ጨምራለሁ ካሮቱንም አንድ አይነት አድርጌ ነው ከተፍኩት ያው እንደምታዩት ያው ከዛ በደንብ ያዋሃድን አብረን እንጠብሰዋለን ካሮቱ እስኪ በስልልን ድረስ ያው ጨጓራው ይበስላል እንደነገርኳችሁ መጀመሪያም ስለተቀቀለ ጨጓራው አሪፍ ነው የሚሆነው ለካብሮ ደሞ እንደዚህ ሲበስል አሁን ጨው ስላነሰው ጨውን ጨምራለሁ ነኝ እና እንደዚህ ያደረገን ሽታርከን እና በስለዋለን አሁን ደሞ ቅቤ አደርግበታለሁ ያው ቅቤ ሲገባበት አሪፍ ነው በጣም ጣዕሙን ቀይር ነው የሚያደርገውና የሀበሻ ቅቤ ቆንጆ ነው የተነጠረ የኛ ኢትዮጵያ ቅቤ የሚሆን የሌላው ሀገር ቅቤ ግን አንጥረን ስንጠቀመው የኛን ምግብ ጣዕም ስለሚቀይርልን በተለይ እንደዚህ ፍስግ ምግቦችን ስንሰራ ቅቤ ብንጠቀም አሪፍ ነው ግን ከጤና አንጻር ማትጠቀሙ ካላችሁ ችግር የለውም የአትክልት ቅቤ መጠቀም ይቻላል እንደዛ ያረግን መተካት እንችላለን አሁን በስሎልኛል ስለዚህ አሁን ቃሪያን ጨምርና ይበቃዋል አውጣዋለሁ ያላችሁ በጣም ቆንጆ ሆኖ ነው የደረሰው አሁን በቅቶታል አሁን ደግሞ ጎመን በስጋችንን እንሰራለን ጎመን በስጋ ስንሰራ መጀመሪያ ያው የበግ ስጋን የተጠቀምኩት ስጋውን እንደዚህ በደንብ አድርጌ አጥበዋለሁ ይሄው አሁን ውሃው ጽድት ስላለልኝ ስጋውን ጨምርና በመጀመሪያ ደረጃ ውሃ አድርጌበት ይበቃዋል የሚለውን ያህል ውሃ አድርጌ ነው የጣድኩት እንደምታዩት በኢንስታንት ፓት ነው የሰራሁት ጎመን በስጋውን ከዛ የተወሰነ ደቂቃ እንደዚህ በደንብ ስጋውን ብስል አድርገዋለሁኝ ነጭ ሽንኩርት እንዲሁም ደግሞ ሌሎች የጨማምራቸውን ነገሮች እጨምራለሁኝ ብዙ ቅመማ ቅመም አልጠቀምም ጎመን በስጋ ስሰራ በብዛት የማደርገው ነጭ ሽንኩርት እሱን እንደዚህ አደርግበትና ስጋውን አበስለዋለሁኝ አሁን ይኸውላችሁ እንደምታዩት እየበሰለ ነው ውሃውን እየቀነሰ ስለሆነ እየበሰለ ነው አሁን ጎመኔን አጥቤ አዘጋጅቻለሁኝ ይሄኛውን ጎመን የተጠቀምኩት እናንተ የምትፈልጉትን አይነት ጎመን መጠቀም ትችላላችሁ እዛ አሁን ጎመኔን እጨምርና አበስለዋለሁ ያው ጎመኑ ለመብሰል ብዙ ደቂቃ ስለማይፈጅበት እንደዚህ ያደረግን ጎመናችን እስኪበስልልን ድረስ ስጋውም ይበስላል ከዛ ይቀራችኝ ጎመን ጨምር አድርግና አብስላለሁ
ይውላችሁ እንደምታዩት ጎመኑ ከስጋው ጋር በደንብ ቆንጆ ሆኖ በስሎልኛል። ንሽ ደቂቃ የሚቀራውን ያክል የተወሰነ በደንብ ስናን ተከትከው በደንብ ይበስላልና ቢቻል ጎመኑ አረንጓዴነቱን ባይታው አሪፍ ነው። ያው ቫይታሚኑን እንዳያጣ ማለት ነው። ግን በስጋ ስለሆነ ይበስላል። ሌላ ቅባት ምናምን እኔ አልጠቀምም። እናንተ ዘይት ቅቤ ምናምን መጠቀም ትችላላችሁ። እኔ ግን ያው እንደነገርኳችሁ ሽንኩርት፣ ነጭ ሽንኩርት፣ ጨውና ጎመንና ስጋውን ጨምሬ ነው የማዘጋጀው። ይኸው አሁን ጎመን በስጋው እንደዚህ ቆንጆ ሆኖ ደርሶልኛል። ቃሪያ ከትፌ አዘጋጅቻለሁ። እሱን አረግና እሱን በደንብ እንደዚህ ካዳረስኩኝ በኋላ እሳቴን አጠፋለሁኝ። ይኸውላችሁ እንግዲህ እንደዚህ ጎመን በስጋውም ደርሷል፣ ሁሉም ነገር ደርሷል። እንደምትወዱት ተስፋ አድርጋለሁኝ። ከወደዳችሁልኝ ላይክ፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ ሼር በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ሀሳብ አስተያየቶቻችሁን ደስ እያለኝ ይቀበላለሁኝ፣ እንዲሁም ጥያቄዎቻችሁን እመልሳለሁኝ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸርን ሰንብት። ባይ ባዶችን።